የአንድ አፍታ ሚዲያ ተከታታዮቻችን ይህ የዕለተ ሐሙስ ግንቦት 11 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ከወደ መቀሌ ከመሸ አነጋጋሪ ሰበር ዜና በዛሬው ዕለት ተሰምቷል። ህወሓት 4000 መከላከያ ሰራዊት ናቸው ያላቸው ምርኮኞችን በምህረት መልቀቁን ዕወቁልኝ ብሏል። አሁን ህወሓት እንደሚለው የመከላከያ ሰራዊቶችን በእጁ ካሉ ምን ሲቀልባቸው ቆየ? አሁን የጦርነት ከበሮ የሚደልቀው ህወሓትስ ምርኮኛ ካለው ለምን አሁን መልቀቅ ፈለገ? እውነትስ የመከላከያ ሰራዊት ምርኮኛ ናቸው የሚሉ ጥያቄዎችን አቃጭሏል። ከወደ መቀሌ የተሰማው ህወሓት ታዲያ ምርኮኞቹ ለቀቁ ባለበት በዚሁ ሰዓት ላይ በአፋር ወደ መሃል አገር በእርዳታ ሰጪ ተሽከርካሪዎች ደብቆ ሊያስገባቸው የነበሩ ሰዎቹ በአፋር ልዩ ኃይሎች እጅ ከፍንጅ መያዛቸውን ከቦታው የተገኘ መረጃ ጠቁሟል። የአፋር ልዩ ኃይል አገኘኋቸው ያላቸው የህወሓት ተደብቀው ሊገቡ የነበሩ ሰዎቹ ላይ WFP የተሰኘው ዓለም አቀፉ የምግብ እርዳታ ሰጪ ድርጅት ተነስቷል። የመቀሌውን ጨምሮ 4 ኪሎስ ምን አለ የሚለውን በዝርዝር በዜናችን ይዘነዋል፣ ሰሙታላችሁ። በሌላ ዜና የኤርትራ ጦር በምዕራቢያን ድጋፍ ሊወረኝ የሚመጣውን የሽብር ቡድን ዋጋውን እሰጠዋለሁ ሲል ህወሓት ደግሞ ኤርትራ ታጣቂን በጅምላ ጨረሰች የሚል ክስ ለማሰማት በውጭ ባሉ ሰዎችም የተሯሯጠ መሆኑ ተደርሶበታል። ህወሓት የኤርትራ ጦር ላይ ያነሳው ክስ ታዲያ ራሱን አጋልጦታል። ህወሓት የኤርትራ ጦርን በጅምላ ጨርሷል ነው የተባለው። በአንድ ቪዲዮ መረጃም አንድ የሳተላይት መረጃ ምንጭ ያደረገ ዘገባም በራማ በኩል ህወሓት ጉዶኗል ሲል አጋልጧል። በዜናችን ተካቷል፣ ሰሙታላችሁ። ዚምባብዌ የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያምን ደብቀሻል መባሌ አግባብ አይደለም ስትል አሳወቀች። ጠቅላይ ሚኒስትር ዶክተር አብይ አህመድም ኮሎኔል መንግስቱ ምህረት ያገኙ ይሆን የሚለውን አስመልክቶ ለተነሳላቸው ጥያቄ አንድ ነገር ከተሟላ አዎ ያሉበትን ጨምረን መረጃውን በዝርዝር ይዘነዋል። ዶላር በተራቆተባት ኢትዮጵያችን ከ300 ሚሊዮን ዶላር በላይ ህጉን ያልጠበቀ የተባለ ዓለም አቀፍ የግዢ ጨረታ እጅ ከፍንጅ ተይዞ መሰረዙ በዛሬው ዕለት ተሰምቷል። ጉዳዩ ወደ ጤና ሚኒስቴር ጣቱን ጠቁሟል። ማን አከሸፈው፣ ግዢውስ ምን ነበር የሚለውን ጨምሮ ዜናችን በስፋት ይዞታል። ከውጭ በያዝነው መረጃ የሩሲያ ጦር ከ1700 በላይ የዩክሬን ተዋጊዎችን መማረኩን አሳውቋል። ወታደሮቹ የዩክሬን አይበገሬነት ተምሳሌት በሚል መወድሶች ሲጎርፍላቸው ቆይተው በሩሲያ ጦር ተደጋጋሚነት ያለው ድብደባ በርትቶባቸው እጅ መስጠታቸው ሲሰማ፣ ዩክሬን በበኩሏ በምርኮኛ ልውውጥ በእጅ ያስገባቸዋለሁ እያለች ነው። እነዚህን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የዕለቱን ዜናዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ህወሓት 4000 የመከላከያ ሰራዊት ምርኮኞችን በምህረት መልቀቁን ዛሬ ዕወቁልኝ ሲል፣ በሌላ በኩል አፋር ላይ በእርዳታ መኪና ሰራዊቱን ወደ መሃል ሀገር ደብቆ ሊያስገባ ሲል በአፋር ኃይሎች እጅ ከፍንጅ መያዙ ተሰምቷል። በዛሬው ዕለት አመሻሹን የህወሓቱ ልሳን የሆነው ድምፀ ወያኔ ቴሌቪዥን ባወጣው ዘገባው መሰረት ህወሓት በትግራይ ግልጽ የወረራ ጦርነት ሲል በገለጸው ውጊያ ላይ እየተማረኩ ያላቸውን 4000 ሰራዊት በምህረት መልቀቁን ነው የዘገበው። በዘገባው መሰረትም የትግራይ ምርኮኞች ማዕከል አስተባባሪ ነው የተባለ ብርሃነ ከበደ ቃል በቃል ሲገልጸው ምርኮኞቹ በዋናነት በትግራይ ህዝብ ላይ የፈጸሙትን ወንጀል በሚገባ ተጣርቶ ተመርምሮና ታይቶ አብዛኛዎቹ በቅርብ ከትግራይ ውጭ ባሉ አካባቢዎች ላይ የተማረኩና በፋሽስቱ ሲል በሚገልጸው ቡድን በግዳጅ በ2013ና 2014 ላይ ወደ ውትድርና የተቀላቀሉ ናቸው ብሏል። ህወሓት በለቀቀው መረጃው ህወሓት ለቀኳቸው ባላቸው 4000 ሰራዊቶች ጉዳይ የፌዴራሉ መንግስት ይህንን ዘገባ እስካጠናቀርንበት ሰዓት ድረስ ምንም ያለው ነገር የለም። ነገር ግን ህወሓት ይህንን እያለ በጎን በእርዳታ መኪና በአልጋ ደብቆ ወደ መሃል ሀገር ለማስገባት የላካቸው የህወሓት ሰዎች በአፋር ልዩ ኃይል ጥብቅ ፍተሻ እጅ ከፍንጅ መያዛቸውን ከቦታው ያገኘነው መረጃ ጠቁሟል። በደረሰን መረጃ መሰረትም ወደ ትግራይ ክልል ሰብአዊ እርዳታ እህል ጭነው የሄዱት ተሳቢ መኪኖች ሲመለሱ እያንዳንዱ መኪና 3 ከአልጋ ስር ደብቀው ለማስገባት ሲሞክሩ የአፋር ልዩ ኃይሎች ድንገተኛ ፍተሻ በማድረግ ተደብቀው ሊገቡ የነበሩትን የህወሓት ኃይሎችን በቁጥጥር ስር አውለዋል ተብሏል። ሾፌሮቹ እስካሁን ሰዎቹን ለምን ዓላማ ደብቀው ለማስገባት እንደሞከሩ ለማወቅ አለመቻሉ ነው የተሰማው። እንደውም ሾፌሮቹ የWFP መኪኖች ስለሆኑ አይፈተሹም የሚል ማስተባበያ ቢያቀርቡም የአፋር ልዩ ኃይል ይህ የአሜሪካ አሊያም የምዕራቢያን ሀገር አይደለም በሚል ጠላት ህወሓት ከሚመራት ቀጠና እየመጣችሁ እናንተን ሳንፈትሽ እናሳለፍን በማለትም ፈትሸው መያዛቸው ነው የተሰማው።
የኤርትራ ጦር በመራቢያን ድጋፍ ሊወረኝ የሚመጣውን የሽብር ቡድን ዋጋውን ሰጥቷለው ስትል ህዋት በበኩሉ ኤርትራ ታጣቂን በጅምላ ጨረሰች የሚል ክስ ለማሰማት እየተሯሯጠ መሆኑ ተሰማ። ህዋት በመሪው ደብረ ጽዮን ጨምሮ ሌሎች ከፍተኛ አመራሮቹ በኩል ኤርትራ ላይ የወረራ አዋጅ ማሰማቱን ተከትሎ በራማ ባድመና ጠገዴ አዋሳኝ በኩል አስቀድሞ የወሰደው በከባድ መሳሪያ የታገዘ ማጥቃት ተከትሎ የኤርትራ ጦር በሰጠው የመልስ ምትም ከባድ ኪሳራ እንደደረሰበት የተሰማው በዚሁ ሰሞን ነበር። በኢትዮጵያና ኤርትራ ድንበር ላይ ተደረገ የተባለው ጦርነት ላይ ህወሓት ለትግራይ ህዝብ ከመንገር ቢደብቅም በሳተላይት መረጃ የተደገፈ ዘገባ ግን በርካታ አስከሬኖች ለቀናት ሲነሱ እንደነበር በመጥቀስም የጦርነቱን አስከፊ ገጽታ አመላክቷል። ኦን ዘዴ እንደዘገበው ከሆነ ህወሓት አስቀድሞ ባደረገው ትንኮሳ ከባድ እልቂት ማስተናገዱን የሚያመላክት የሳተላይት መረጃን ሲጠቅስ፣ የአስከሬን ክምሩ ግን ከየትኛው ኃይል በኩል እንደሆነ ግን ያለው አንዳች ነገር የለም። አሁን ላይ በበርካታ የማህበራዊ ሚዲያ ላይ በሚዘዋወር የቪዲዮ ማስረጃ ላይ ግን የህወሓት ኃይል የኤርትራ ጦር ላይ የሰራው ከጀርባ መውጋት ጭፍጨፋን ለመሸፈን በሚል የተለመደ የዘር ማጥፋት ክሱን ወደ ራሱ አዙሮ ንቅናቄውን ውጪ ባሉ ሰዎቹ ጭምር በማስተጋባት የኤርትራን ጦር በምዕራቢያን ለማስወንጀል በእንቅስቃሴ ላይ መሆኑን የተጠቁመው የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ግንቦት 9 ቀን 2014 ዓ.ም ባሰፈረው መልእክቱ ላይ ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ማለቱ ይታወሳል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃትም የመጀመሪያ ኢላማው ኤርትራና የኤርትራ ህዝብ ናቸው ሲል ነው አቋሙንም ያንጸባረቀው። ከዚሁ ጋር በተገናኘ በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ የወጣው ጽሑፍ ላይ ደግሞ ሚያዝያ 30 ቀን 2014 ዓ.ም ላይ በራማና ባድማ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ግን ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክቱ ላይ ዓለም አቀፉ ህግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ማለቱ ይታወሳል። ከህወሓት ሊሰነዘር የሚችል ጥቃትንም የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለትም ዝግጁ መሆኑን ነው የኤርትራ ጦር የገለጸው። ዚምባብዌ የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያምን ደብቀሻል መባሌ አግባብ አይደለም ስትል አሳወቀች። የሀገሪቱ ውጭ ጉዳይ ሚኒስትር አምባሳደር ፍሬድሪክ ሻቫ በዘር ማጥፋት ወንጀል የተከሰሱት ጥፋተኛ ተብለውም በሌሉበት የሞት ብይን የተሰጠባቸው የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም እንዲደበቁ አድርጓል የሚሉ ሪፖርቶች ትክክል አይደሉም ሲሉ ነው ከአሜሪካ ድምፅ ጋር በነበራቸው የተናጠል ቆይታ ላይ የተናገሩትም። ይህ የዚምባብዌ ወቅታዊ አቋም ትልቅ ፖሊሲ ሽፋን ነው ሲል የገለጸው ዘገባው የቀድሞ የሀገሪቱን አቋሚ ማስታወቂያ ሚኒስትሩ ንግግር ጠቅሶ ጽፏል። የቀድሞ የማስታወቂያ ሚኒስትሩ ቲቾና ጃኮኒያ እንደ አውሮፓውያኑ 2009 ለአሜሪካ ድምፅ እንደተናገሩት ከሆነ መንግስቱ ኃይለማርያምን አሳልፈን አንሰጥም ብለው ነበር ብሏል። የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ከ17 ዓመት የመሪነት ዘመን በኋላ ከኢትዮጵያ ወጡትም ግንቦት 13 ቀን 1983 ዓ.ም ነበር። የሀገሪቱ ባለስልጣናት በዚህ ጉዳይ ዙሪያ ሲጠየቁ መልሳቸውም በፍጹም አናደርገውም እንደነበር ያስታወሰው ጋዜጠኛ ኤልያስ መሰረትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በነበራቸው የመጀመሪያ ጋዜጣዊ መግለጫ ላይ ነው ባለው የኮሎኔል መንግስቱን ጉዳይ አስመልክቶ በይቅርታ ወደ አገር ቤት እንዲመጡ እድል ይኖር ይሆን ብሎ ለጠየቃቸው ጥያቄ ሲመልሱ ኮሎኔል መንግስቱ የተከሰሱበትና ፍርድ የተሰጠባቸው ይቅርታ በማያሰጥ ከባድ ወንጀል ነው፣ ስለዚህ ህግ ካልተቀየረ በቀር ይህ አሁን ላይ የሚቻል አይደለም ማለታቸውን አስታውሷል። አንዳንድ ዘገባዎች እንደሚሉት ከሆነ ኮሎኔል መንግስቱ ለኢትዮጵያ መንግስት ተላልፈው እንዲሰጡ ዚምባብዌ መጠየቋን በማንሳት ሲዘግቡ ታይቷል። ነገር ግን ይህንን ዘገባ የሚያረጋግጥ ነገር ከዚምባብዌም በኩል ሆነ ከሚመለከቱ አካል እስካሁን አልተሰማም። ዶክተር ቴድሮስ አድሃኖም የህወሓትን ዓላማ ማስፈጸም ላይ እጃቸውን እንዲሰበስቡ በይፋ ተጠየቀ። የዓለም ጤና ድርጅት ዋና ዳይሬክተር ሆኑት ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ በመጠቀም የህወሓትን ዓላማ ለማስፈጸም የሚያከናውኑትን ተግባር እንዲያቆሙ 8 ተቋማት ለዳይሬክተሩ በጋራ በጻፉት ግልጽ ደብዳቤ መጠየቃቸው ተዘገበ። ደብዳቤውን የጻፉት የኢትዮጵያ ሕክምና ማህበር፣ የጤና አጠባበቅ ማህበር፣ አሜሪካን ኢትዮጵያ ፐብሊክ አፌርስ ኮሚቴ፣ ኢትዮጵያ
ኢትዮጵያውያን ዲያስፖራ ሃይ ሌቭል አድቫይዘር ካውንስል ኦን ኮቪድ-19 ኢትዮጵያን ስኮላርስ ኢን ኖርዲክ ካንትሪስ የደቡብ አፍሪካ የህክምና ማህበር የሌሴቶ ህክምና ማህበርና ፒፕልስ የተሰኙ ተቋማት መሆናቸውን የተገለጸው በሰሜን ኢትዮጵያ ባለፈው 18 ወራት በነበረው ግጭት የዓለም ጤና ድርጅት ዋና ዳይሬክተሩ ፖለቲካና ግልጽ ወገንተኝነት ያለው አካሄድ መከተላቸውን ነው ተቋማቱ የገለጹት። በንግግርና በድርጊታቸው ዓለም አቀፉ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዝ ማድረጋቸውን ያመለከቱት ዋና ዳይሬክተሩ በሚሰጧቸው መግለጫዎች ላይ በሚጽፏቸው ጽሑፎችና በማህበራዊ ትስስር ገጻቸው በሚያስተላልፏቸው መልእክቶች ህወሓት በአማራና አፋር ክልል በፈጸመው ድርጊትና በህዝብ ላይ ባደረሰው መከራ ላይ ዝምታን መርጠዋል ብለዋል። ህወሓት ወረራ በመፈጸም በርካታ የጤና ተቋማት ማውደሙንና መዝረፉን አስታውሰው ቡድኑ ንጹሃንን በመግደልና አስገድዶ በመድፈር ወንጀሎች መፈጸሙንም አመላክተዋል። ዓለም አቀፍ ተቋማት ሳይቀሩ ህወሓት በክልሎች የፈጸመውን ድርጊት የሚያወጡ ሪፖርቶችን እየገለጹ በሚገኙበት ወቅት ላይ ዋና ዳይሬክተሩ በጉዳዩ ላይ መመረጣቸው ለአንድ አካል እንደሚያደሉ በግልጽ የሚያሳይ እንደሆነ ነው ተቋማቱ በደብዳቤው ላይ የገለጹትም። ከጤና ሚኒስቴር ጋር በትብብር እንዲሰሩ በተደጋጋሚ ጊዜ ለሚቀርብላቸው ጥሪም ምላሽ አለመስጠታቸው የሚያሳዝን ተግባር መሆኑንም ተቋማቱ ጠቁመዋል። ህወሓት ወደ ትግራይ ክልል የሰብአዊ እርዳታ ለማድረስ እየተደረገ ያለውን ጥረትም እያደናቀፈ እንደሚገኝ የጠቀሰው ደብዳቤው ዶክተር ቴድሮስ አድሃኖም ግን በአሜሪካ በነበራቸው ጉብኝት ላይ ከባለስልጣናትና ከህግ አውጪ ምክር ቤት አካላት ጋር ያደረጉት ውይይት ዓላማው በኢትዮጵያ ላይ ማዕቀብ እንዲጣል ለመጎትጎት እንደሆነ ነው የጠቀሱትም። በአስቸኳይ የሙስና መከላከያ ስራ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዢ ጨረታ መሰረዙን የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን በዛሬው ዕለት አሳወቀ። በኢፌዴሪ የጤና ሚኒስቴር ግዢ ጠያቂነትም የኢትዮጵያ መድኃኒት አቅራቢ አገልግሎት ለ2014 በጀት ዓመት የወባ መከላከያ አንጎበር ግዢ ለመፈጸም ህዳር 10 ቀን እንደ አውሮፓውያኑ 2021 በወጣው በኢትዮጵያን ሄራልድ ጋዜጣ በወጣ ጨረታ ላይ ዓለም አቀፍ ግልጽ ጨረታ ወጣው የግዢ ጨረታ ጋር በተያዘ የግዢ ሂደቱ ህግን የተከተለ አይደለም በሚል ጥቆማ ለፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን ቀርቦ ከየካቲት 8 እስከ የካቲት 24 ቀን 2014 ዓ.ም በአስቸኳይ የሙስና መከላከል የማጣራት ሥራ ማከናወኑን ኮሚሽኑ ገልጿል። የቀረበውን ጥቆማ መሰረት በማድረግም ኮሚሽኑ ባደረገው የአስቸኳይ የሙስና መከላከል ሥራ አሸናፊ ተደርጎ የተመረጠው ድርጅት የአገር ውስጥ የወባ መከላከል አንጎበር የማረጋገጫ ፍቃድ አሊያም የምስክር ወረቀት የሚሰጡና የሚያድሱ አካላት ኃላፊነት በግልጽ አለመቀመጡንም እንደ ምክንያት አድርጎ በመውሰድም ካስቀመጣቸው 3 ወኪሎች በአንደኛው ተወካይ ህግን ባልተከተለ መልኩ በተጭበረበረ ሁኔታ ህገወጥ የብቃት ማረጋገጫ ሰርተፊኬትም ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የተወሰደና በጨረታው እንዳይወዳደር የተሰረዘ መሆኑን አረጋግጫለሁ ብሏል። በተጨማሪም በሌላኛው ተወካይ በተሰጠ የብቃት ማረጋገጫ ሰርተፊኬት በመወዳደር የጨረታው አሸናፊ እንዲሆን መደረጎ የዋና ድርጅቱ አሊያም ፕሪንሲፓል ኤጀንት ከተጠያቂነት እንደማያድነውና የግዢ ሂደት ጤናማ አለመሆኑን ከማጣራት ሂደቱ ለመረዳት መቻሉን ነው ኮሚሽኑ የገለጸው። በዚሁ መሰረትም ኮሚሽኑ ባረጋገጣቸው ግኝቶቹ ላይ ከጤና ሚኒስቴር፣ ከግብርና ሚኒስቴር፣ ከምግብና መድኃኒት ቁጥጥር ባለስልጣን፣ ግዢውን ከሚፈጽሙ ከኢትዮጵያ መድኃኒት አቅራቢ አገልግሎትና ጉዳዩ ከሚመለከታቸው ሌሎች መንግስታዊ ተቋማት አመራሮች ጋር ውይይት በማድረግም የጋራ ግንዛቤ መያዙ ተገልጿል። ይህ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ ግልጽ ጨረታ ግዢ ለ17,809,388 የወባ መከላከያ አንጎበር ግዢዎች ጨረታ የወጣ ሲሆን ሂደቱ ለሙስናና ብልሹ አሰራር የተጋለጠ ስለመሆኑ በማጣራት ግኝቱን የማስተካከያ ምክር ሀሳቦች የያዘ ሪፖርት ለጤና ሚኒስቴርና ከላይ ለተመለከቱት መንግስታዊ ተቋማት አሳውቄያለሁ ብሏል። ወደ ውጭ መረጃችን ስናልፍ እስካሁን 1730 የዩክሬን ወታደሮች እጅ መስጠታቸውን የሩሲያ ጦር አሳወቀ። የሩሲያ ጦር ባለፉት 24 ሰዓታት እጅ የሰጡትን 771 እና ከዚያ በላይ አሁን ቁጥራቸው ከዚያ በላይ እንደሆነ የተገለጹትን ጨምሮ እስካሁን 1730 የዩክሬን ወታደሮች እጅ መስጠታቸውን አስታውቋል። ወታደሮቹ በጦርነቱ በወደመችው ማሪዮፖል ከተማ በሚገኘው በግዙፉ አዞቭስታል ብረታ ብረት ፋብሪካ መሽገው ሲዋጉ የነበሩ ናቸው ተብሏል። ጦሩ ከ700
171 80ዎቹ ተጎድመውናቸውና በኖቫዞቭስክና በዶኔስክ ከመና ያገኙ እንደሆነ አስተውቋል። ጥቂት የማይባሉና ካዞቭስታል የለቀቆ የዩክሬን ወታደሮችን በአገሪቱ ጥያቄ መሰረትን በመመዝገብ ላይ እንደሚገኝም ዓለም አቀፍ ቀይ መስቀል ማህበር አሳውቋል። ጦርነቱ ከተጀመረ ጊዜ ጀምሮ በፋብሪካው መሽገው ከሩሲያ ጦር ጋር ሲዋጉ የነበሩት ወታደሮቹ ረጅም ቀናት በከበባ ቀለበት ውስጥ ሆነው አሳልፈዋል ነው የተባለው። ሆኖም የተሰጣቸውን ተልዕኮ በብቃት ተወጥቷል ያለው የሀገራቸው መንግስት በበኩሉ ሕይወታቸውን ለማትረፍ በሚል እጅ እንዲሰጡና ሕክምናና ሌሎች ድጋፎች እንዲያገኙ ባዘዘው መሰረት እጅ መስጠታቸውን ነው የዩክሬን መንግስት እየገለጸ የሚገኘው። ነገር ግን ይህንን የሚያስተባብል ቃሎችን አሁን ላይ እጅ የሚሰጡ የዩክሬን ወታደሮች እየሰጡ መሆኑን ነው የሩሲያው ቴሌቪዥን እያወጣ የሚገኘው የቪዲዮ ምስል እየገለጸ የሚገኘው። ወታደሮቹ የእስረኞች ልውውጥ ይኖር እንደሚችል በማሰብም እጅ መስጠታቸውንም ነው የዩክሬን ባለስልጣናት እየገለጹ የሚገኙት። ሆኖም እጅ ሰጡ የተባሉት የዛሬዎቹን ወታደሮች በተመለከተ የፕሬዝደንት ቮልዲሚር ዘለንስኪ መንግስት ያለው አንዳች ነገር የለም። ዘለንስኪ ወታደሮቹን በተመለከተ ከሩሲያ ጋር የተጀመረው ድርድር መቀጠሉን ትላንት ረቡ ማስታወቃቸው ይታወሳል። አንድ አፍታዎች ነን። የለዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።